በህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት ከአመት በፊት በጉራጌ ዞን መስቃንና ማረቆ ወረዳዎች በህዝቦች መካከል ተፈጥሮ በነበረው ግጭት እጃቸው አለበት ተብሎ ተጠርጥረው በቡታጅራ ማረሚያ ተቋም ታስረው ከሚገኙ ተጠርጣሪዎች ጋር ተወያይተዋል። ተጠርጣሪዎቹ በአንድ አመት የማረሚያ ቤት ቆይታቸው አጋጥሞናል ያሏቸውን ችግሮች ለቋሚ ኮሚቴ አባላቱ ነግረዋቸዋል። አመት ከምናምን ነው ምንም ነገር ሳናይ ኮንጀር ከፈጸምን እኮ ይፈረድብን ችግር የለውም። ካደረግን መፈርዶብን አመት ከምናምን ሰው እንዴት እንደዚህ ቤተሰብ ያለበት ሰው አስራ ምናምን ሴት ሀያ ሰው ሀያ ቤተሰብ ያለበት አለ። ይሄን ያህል በደል ህግ ባለበት ሀገር ላይ መንግስት ባለበት ሀገር ላይ መንግስት እንደሌለ አድርገው በመንግስት እንድንማረር እየተደረግን ነው። ለአራት ወር ለአምስት ወር እየቀጠረ በስም ማስተካከል ብቻ የሚገርማቸው አንድ አመት ሙሉ መሐመድ ጀማለህ የአባት ስም ሰይድ ነው። አዎ የሚቀጥለውን ቀጠሮ መሐመድ ጀማለህ ሰይድ ነው አያት ስም። አዎ እስካሁኑ ድረስ አንድ አመት ሙሉ ስንታሰር መሐመድ ጀማል ሰይድ የሚለው ነገር ስም በማስተካከል ብቻ። ተጠርጣሪዎቹ ባነሷቸው ችግሮች ዙሪያ የጠየቅናቸው የደቡብ ክልል ምክትል ጠቅላይ አቃቤ ሕግ አቶ ኮንታ ሙርጋ ለምርመራ የሚያግዙ መረጃዎችን በጊዜው ካለማግኘት ጋር ተያይዞ የተፈጠሩ ችግሮች መሆናቸውን ይገልጻሉ። ይህ በመስቃንና በማረቆ መካከል የተነሳው ግጭት ሁለቱም ቦታ ነው፣ መስቃን ውስጥም አለ ማረቆ ውስጥም አለ። ይሄ በሚሆንበት ጊዜ ደግሞ እንደዚህ አይነት ሁከትና ግጭቶች ብሔር መልክ የያዙ ግጭቶች ደግሞ ለማጣራት ጊዜ ወስዳል። ጊዜ ሲወስድ ደግሞ የተያዙ ሰዎች ፍርድ ቤት ሳይቀርቡ ይቆያሉ ማለት ሳይሆን ጉዳዩ ተጣርቶ ተገቢውን ምርመራ አጣርቶ ወደ ፍርድ ለማቅረብ ጊዜ ይወስዳል። በምርመራ በኩል ደግሞ ምርመራው ራሱ እንደዚህ አይነት ውስብስብ ስለሚሆን ማስረጃውን ቶሎ አጣርቶ ለማግኘት ጊዜ ስለሚወስድ አንዳንድ ለምሳሌ የአሻራ ማስረጃ አለ፣ የድምፅ ማስረጃ አለ፣ እነዚህ ፎረንሲክ የሚያስፈልጋቸው አለ። እነዚህ የሰነድ ማስረጃዎች ተጠረቃቅሙ ካል እጅ ካልገቡ ክስ ማቅረብ ደግሞ ችግር ነው። ከክልሉ ጠቅላይ አቃቤ ሕግ፣ ከፖሊስ ኮሚሽን፣ ከመርማሪ ፖሊስና ከሌሎች የስራ ኃላፊዎች ጋር በጉዳዩ ዙሪያ የተወያዩት የቋሚ ኮሚቴ አባላቱ በተጠርጣሪዎች ላይ የሚደርስ የሰብአዊ መብት ጥሰት አለመኖሩን የታዘቡ መሆኑን፣ ነገር ግን ከፍርድ ቤት ቀነቀጠሮ ጋር በተያያዘ ችግር መኖሩን ገልጸው ይህን ችግር የክልሉ መንግስት በአስቸኳይ መፍታት እንዳለበት አሳስበዋል። ሕግ መከበር ካለበት ደግሞ በተቻለ መጠን እንደው ረጅም ጊዜ ቢባል ከወራት ማለፍ መቻል የለበትም። ስለዚህ ስድስትም ሰባትም ወር ለፊት ሳይቀርቡ ቀጠሯቸውን በቡድን ሄደው ስማቸው እንኳን ተጠርቶ በአግባቡ ሳይስተናገዱ የተከሰሱበትን ሳያውቁ የሚመለሱበት እድሎች እንዳሉ አጋጣሚዎች እንዳሉ ያየንበት በቡድን የገቡ ስለሆነ በዛው የተያዙበት አጋጣሚ እንዳለ ማየት ችለናል። ይሄ ተገቢ አይደለም። የሚመለከተው አካል የጠቅላይ አቃቤ ሕግ የክልሉም ሆነ የፌደራሉ ትኩረት ሰጥቶ መስራት አለበት።